ሰላም ጤና ይስጥልን። እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ውድ አድማጮቻችን እናነሳለን። ከነዚህ መካከል የዝውውር ጉዳዮች ዋነኛው ነው። በዝውውር ጉዳዮች ዛሬ የሚነሱ በጣም ብዙ ነገሮች አሉ። አርሰናል ቤት የሚነሱ ጉዳዮች አሉ። ማንቸስተር ዩናይትድ ቤት ሁለት ዝውውሮች ተፈጽመዋል። ሶስተኛውን ዝውውር ለመፈጸም ከስምምነት ደርሰዋል። ቀጣይ ደግሞ የሚያደርጉት ዝውውር እሱ ይሆናል ተብሎ ይጠበቃል። ሌሎች ተከላካዮችን ስለማምጣት እቅድ አላቸው ወይ የምንመለከተው ነው የሚሆነው። ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት ከሚዳሰሱ ፕሮግራሞች መካከል ናቸው። በፕሮግራማችን መጨረሻ ደግሞ እንደተለመደው የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት ዛሬም ወደ እናንተ መድረሳቸውን ይቀጥላሉ። በተለይ በጠዋቱ የስፖርት የመረጃ ሰዓታችን ላይ በርከት ያሉ ቤተሰቦቻችን ስማችሁንና አድራሻችሁን እየጠቀሳችሁም ሀሳብ አስተያየቶቻችሁን አስፍራችሁልናልና እነሱን ሀሳብ አስተያየቶች በዚህ ፕሮግራማችን መጨረሻ ላይ ታደምጣላችሁ። በዚህኛው ቪዲዮ ስርም ኮሜንት ቦክስ ላይ ሀሳቦቻችሁን ልታጋሩን ትችላላችሁ። ውድ አድማጮቻችን እኛም በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ላይ እነዚህን ሀሳቦች ደግሞ ይዘን ብቅ የምንል ነው የሚሆነው። ስለምታደምጡኝ ስለምትከታተሉኝ ከልብ አድርጌ ነው ማመሰግናችሁ። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱ ነው በአክብሮት የምንጋብዘው። ፏድ ባህሩ ፕሮግራሙን እየመራው አብሬያችሁ ቆያለሁ። አብራችሁን ቆዩ። ቼልሲን የተመለከቱ መረጃዎችን በማስቀደም ነው የምንጀምረው። ቼልሲ ቤት ሰሞኑን እያነሳናቸው የምንገኛቸው በርከት ያሉ ዘገባዎች ጋር አካተነዋል የኤንዞ ፈርናንዴዝን ጉዳይ። ዛሬም ጥቂት ጉዳዮች አዳዲስ ነገሮች ወጥተዋልና ጥቂት ጉዳዮችን ለማንሳት እንሞክር። የኤንዞ ፈርናንዴዝ ድርጊት በቼልሲ ባልደረቦቹም በደንብ እንደታየና ምላሹ ደግሞ መጥፎ እንደሆነ ከዚህ በፊትም ስንገልጽላችሁ ነበር። ከአንድ የክለቡ ትልቅ ተጫዋች ጋርም የሚቀራረብ አንድ ሰው ብዙ ሰዎች በጣም ተናደዋል ሲልም ነው ሀሳቡን የሰጠው። በቡድን ውስጥ ሁልጊዜ ጠንካራ አንድነት ነበር። እናም ክለቡ እንዲሰራ ትክክለኛ አሰልጣኝ ብቻ ነበር የሚያስፈልገው። ነገር ግን ይህ ክስተት ያንን ነገር በደንብ ለውጦታል የሚል አይነት ሀሳብን የተመለከት ነው። ኤንዞ ፈርናንዴስ ወደ ክለቡ ሲመለስ ምን እንደሚፈጠር ማየቱ ደግሞ በጣም አጓጊ ሆኗል። አሁን ላይ ለቡድኑ ቅርበት ያላቸው ሰዎች ሁኔታው የበለጠ አስከፊ ሊሆን እንደሚችልም ነው እየገመቱ የሚገኙት። በቼልሲ የነበረው የቡድን አንድነት አሁን ላይ በጣም እንደደፈረሰ የሚያሳዩ መረጃዎች ወጥተዋል እና ቀጣይ አሰልጣኝ ኤንዞ ማሬስካ በጣም ትልቅ ነገር ሊጠብቃቸው እንደሚችልና በጣም ትልቅ የቤት ስራ ሊጠብቃቸው እንደሚችል ግልጽ ነው። ኤንዞ ፈርናንዴዝ በቅርቡ ወደ ክለቡ ይመጣልና ያን የሚፈጠረው ነገር ደግሞ እየተከታተልን እናቀርብላችኋለን። የአርጀንቲና ብሔራዊ ቡድን የቡድን አጋሪው የሆነው እንዲሁ የሊቨርፑል ተጫዋች የሆነው አሌክሲ ማካሊስተር ስለ ኤንዞ ፈርናንዴዝ ይናገራል። እኛ ዘረኛ ሀገር አይደለንም። ስለ ዘረኝነት ማውራት አልለመደብንም። ኤንዞ አስቀድሞ ይቅርታ ጠይቋል፣ እናም የሆነውን ነገር ገልጿል። ኤንዞን እናውቀዋለን። እሱ በመጥፎ ነገር እንደማያደርገው ፈጽሞ እናውቃለን። እሱ ዘረኛ አይደለም። ዋናው ነገር ደግሞ ይቅርታ መጠየቁ ነው ብሏል። አሌክሲ ማካሊስተር ነው ይህንን ሀሳብ የሰጠው። እኛ አርጀንቲናውያን አልቃሽ አይደለንም ያለው ደግሞ የኤንዞ ፈርናንዴዝ አባት የሆኑት ራኡላ ፈርናንዴዝ ናቸው። ልጁ ላይ ስለተፈጠረበት ጉዳይ ምላሹን ይሰጣል። ልጄን በደንብ አውቀዋለሁ። እሱ ዘረኛ ተጫዋች አይደለም። የአውሮፓ እግር ኳስ ተጫዋቾች የእኛን የደቡብ አሜሪካ ባህልን ለመረዳት ይቸግራቸዋል። በእርግጥ ልጄ ጥፋተኛ ነው። ቪዲዮን የቀረጸው በደስታ ስሜት ውስጥ ሆኖ ስለነበር ያደረገውን ማስተዋል አልቻለም። እኛ አርጀንቲና በ2014 ዓለም ዋንጫ ፍጻሜ በጀርመን ከተሸነፈች በኋላ የጀርመን ደጋፊዎች ለእኛ መጥፎ ግጥሞችን ሲነግሩን ነበር። እንዲሁም ደግሞ በ2018 የዓለም ዋንጫ ፈረንሳይ አርጀንቲናን ካሸነፈች በኋላ የፈረንሳይ ሰዎች በሜሲ ቁመት ሲቀልዱ ምንም ትኩረት አልተሰጣቸውም ነበር። እኛም በጊዜው እንደዚህ ያደረጉል ብለን ሶሻል ሚዲያ ላይ አላለቀስንም ነበር። አሁን ግን ሌሎች ሀገራት ትንሿን ድርጊት አካብደውታል ሲሉ ነው የኤንዞ ፈርናንዴዝ አባት ራኡላ ፈርናንዴዝ ይህንን ሀሳብ የሰጠው። ከቼልሲ ጋር እነዚህ ጉዳዮች በስፋት ነው የሚነሱት። ሌላኛው ከቼልሲ ጋር የምናነሳው ጉዳይ ከተጫዋቾች ዝውውር ጋር በተያያዘ ነው። ቼልሲዎች ለኮነር ጋላገር ተመራጭ ተተኪያቸውን በማድረግ
አንድሪያስ ፔሬራን ለማስፈረም ከፉልሃም ጋር ተገናኝተዋል። ይህ ተጫዋች በርካቶቻችሁ የምታስታውሱት ብራዚላዊ ነው። የቀድሞ የማንቸስተር ዩናይትድ ተጫዋች ነው። አሁን በፉልሃም ነው እየተጫወተ የሚገኘው። ቸልሲ ለአንድሪያስ ፔሬራ ከ30 እስከ 35 ሚሊዮን ፓውንድም ለመክፈል ፍቃደኛ እንደሆኑ ነው። ከኤጀንቱ ጋርም ንግግሮችን ጀምረዋል። የአንድሪያስ ፔሬራ ወኪል የሆነው ኪያም በቸልሲ በአንድሪያስ ፔሬራ ላይ ያለውን ፍላጎት አረጋግጧል። የኮነር ጋላገር መልቀቅ ከተረጋገጠ አንድሪያስ ፔሬራ ሌላኛው የቸልሲ ተመራጭ ሊሆን እንደሚችል ነው ከወደ ብራዚል በተለይ ብራዚላውያን ተጫዋቾችን በተመለከተ መረጃዎችን በማውጣት የሚታወቀውና ታማኝ ነው ተብሎ የሚገለጸው ግሎቦ የተባለ የመረጃ ምንጭ ነው ይህንን መረጃ ያጋራው። ቸልሲዎች ልክ እንደ ቪክተር ኦስሜን አይነትም ተጫዋች ማስፈረም ይፈልጋሉ። ነገር ግን ከአሁኑ የክረምት የዝውውር መስኮት ጀምሮ ቸልሲዎች በአመት ከ10 ወይም ደግሞ 11 ሚሊዮን ዩሮ በላይ የተጣራ ደሞዝ እንደማይከፍሉ ነው ስካይ ኢታሊያ በተለይ ፋብሪሲዮ ሮማኖ በዛ ላይ ሲጽፍ የተመለከት ነው። የመጨረሻው ከቸልሲ ጋር የምናነሳው ጉዳይ ቸልሲና አርሰናል አሁንም ባርሴሎናም ከሱ ጋር ያለውን ስምምነት መድረስ ካልቻሉ ማለትም ከኒኮ ዊሊያምስ ጋር ያለውን ስምምነት መድረስ ካልቻሉ በኒኮ ዊሊያምስ ዙሪያ ያለውን ሁኔታ በትኩረት እየተከታተሉ የሚገኙ ሁለቱ ክለቦች ናቸው። ተጫዋቹ አሁን በስፔን መቆየትን ቅድሚያ ይሰጣል። እንደው በስፔን መቆየት ስለሚፈልግ ምናልባት ባርሳ ይፈልገው ይሆናል እንጂ አርሰናልና ቸልሲ ደግሞ ይህንን ተጫዋች ምናልባት ከስፔን የሚወጣ ከሆነ ለማስፈረም ቅድሚያ የሚሰጡት ክለቦች እንደሆኑ ዘገባዎቹ ጠቁመዋል። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ ውድ አድማጮቻችን አሁን ላይ እናጋራችሁ። ኮቢ ማይኖ የእንግሊዝ ወሳኝ ተጫዋች ነው ብሎታል። አንድሪያስ ኢኒያስታ ነው ይህንን ሀሳብ የሰጠው። ስፔናዊው የቀድሞ የባርሴሎና የአማካይ ስፍራ ተጫዋች የሆነው አንድሪያስ ኢኒያስታ ለኮቢ ማይኖ ያለውን አድናቆት ነው የገለጸው። በአውሮፓ ዋንጫ ፍጻሜ በሜዳው ላይ ከነበሩት ተጫዋቾች ውስጥ ምርጡ ኮቢ ማይኖ ነው። ሁለገብ ተጫዋች ነው። ሲከላከልም እንዲሁ ሲያጠቃ ነበር። ይህ ተጫዋች እድሜው 19 ዓመቱ መሆኑን ሳውቅ ደግሞ ማመን አልቻልኩም። በእርግጠኝነት ኮቢ ማይኖ የእንግሊዝ ወሳኙ ተጫዋች ይሆናል። የወደፊት ኮከብ ደግሞ እሱ ነው ሲል ነው አንድሪያስ ኢኒያስታ የመሃል ሜዳ ኦርኬስትራ ስለ ኮቢ ማይኖ ሀሳቡን የተናገረው። ማንቸስተር ዩናይትዶች ጥሩ የዝውውር መስኮትን እያሳለፉ እንደሆነ ግልጽ ነው አሁን ላይ እና በተለይ ሁለት ተጫዋቾችን አስፈርመዋል። ጆሹዋ ዚርኪዚን ከቦሎኛ፣ ሌኒ ዩሮን ደግሞ ከሊል ማስፈረማቸውን አረጋግጠዋል። ሁለቱ ተጫዋቾች በይፋ የማንቸስተር ዩናይትድ ተጫዋች መሆናቸው ተረጋግጧል። ቀጣይስ ማንቸስተር ዩናይትድ ተከላካይ ያስፈርማሉ ወይ የበርካቶች ጥያቄ ነው። ምክንያቱም ጀራርድ ብሬዝቫይተን እና ማቲያስ ደሊትን እንደሚፈልጉ እናውቃለን እና ሌኒ ዩሮን ማስፈረማቸው ሌሎች የተከላካይ ስፍራ ተጫዋቾችን እንዲተዉ ያደርጋቸዋል ወይ የሚል አይነት ጥያቄ እንዲነሳ ያደርጋል። የሌኒ ዩሮ ዝውውር ያጠናቀቀው ማንቸስተር ዩናይትድ አሁንም ግን ማቲያስ ደሊትን እና ጀራርድ ብሬዝቫይተን የማስፈረም ፍላጎት እንዳለው ነው የተነገረው። ዩናይትድ በቀጣይ ተጨማሪ የመሃል ተከላካዮችን ማስፈረም እቅዱ በተጫዋቾች ሽያጭ ላይ የተመረኮዘ ሊሆን እንደሚችልም ነው ግን የሚገለጸው። የቱርኩ ክለብ ፌነርባቼ የማንቸስተር ዩናይትዱን ተከላካይ ቪክተር ሊንድሎፍን የማስፈረም ፍላጎት እንዳለው ነው የተጠቆመው። በሌላ በኩል ቀያይ ሰይጣኖቹ ሌኒ ዩሮን ሲያስፈርሙ የቀድሞ ተጫዋቻቸው ሪዮ ፈርዲናንድ ተጫዋቹ ክለቡን እንዲቀላቀልም ማሳመኑ ነው እየተገለጸ የሚገኘው። ዳና ሽዋርስ በሌኒ ዩሮ ፍርሚያ ላይ ሀሳቡን ሰጥቷል። ሌኒ ዩሮ እጅግ በጣም ተሰጦና ችሎታ ያለው ከዛ በተጨማሪ ገና ወጣት የሆነ የዓለማችን ወጣት ተከላካዮች መካከል ቀዳሚው እሱ ነው። በማንቸስተር ዩናይትድ ቤትም ይህንን ተሰጦን በመጠቀም የተሳካ ጊዜን እንዲያሳልፍም እናግዟለን ሲል ነው የተናገረው። ሌኒ ዩሮ በአንጻሩ በማንቸስተር ዩናይትድ ቤት የሚገኙ የወጣት ተጫዋቾችን ታሪክ በደንብ ጠንቅቄ ያውቃለሁ። ይህ ቦታ የእኔን አቅምና ህልሜን እውን ከሚያደርጉ ቦታዎች መካከል ግንባር ቀደሙ ነው። በቀጣዩ የውድድር ዘመንም ከአዲሶቹ ቡድን አጋሮቼ ጋር የውድድር ዘመኑን ለመጀመር እጅጉን ጓጉቻለሁ ሲል የተናገረው ዳና ሽዋርዝ ቀጠል ያደርግና በኤሪክ ቴን ሃግ መሪነት እና በምርጥ የስታፍ አባላቶቻችን እገዛ ሌኒ ዩሮ በክለቡ ቤት ጥሩ ጊዜ እንዲኖረው እናደርጋለን፣ ይህንንም እናረጋግጣለን ሲል ነው የተናገረው። ማንቸስተር ዩናይትድ ተጫዋች ለማስፈረም ተስማምቷል። ማንቸስተር ዩናይትድ ዩራጓዊውን የመሃል ሜዳ ተጫዋች የሆነው ማኑኤል ኡጋርቴን ለማስፈረም ነው በግል ከተጫዋቹ ጋር ከስምምነት መድረሳቸው የተገለጸው። የ23 ዓመቱ የመሃል ሜዳ ተጫዋች የሆነው ማኑኤል ኡጋርቴ ማንቸስተር ዩናይትድን በአውሮፓ ቻምፒየንስ ሊግ ባይሳተፍ እንኳን ክለቡን ለመቀላቀል መፈለጉ ይፋ ተደርጓል። ዩናይትዶች በተጫዋቾች የዝውውር ሂሳብ ዙሪያ ከፓሪስ ሳን ዠርሜን ጋር የሚያደርጉት ንግግር አሁንም መቀጠላቸው ይገለጻል። ቀያይ ሰይጣኖቹ ማኑኤል ኡጋርቴን ለማስፈረም አንድ የመሃል ሜዳ ተጫዋቻቸውን መሸጥ ግን ሊጠበቅባቸው እንደሚችል ነው
የሚገለጸው። ምናልባት ካርሎስ ካሴሜሮ ሊለቅ የሚችለው ተጫዋች እንደሆነም ይነገራል። ዩናይትዶች ስኮት ማክቶሚኔን እና ካርሎስ ካሴሜሮን በመሸጥ ነው አዲስ አማካይ ማስፈረም ይፈልጋሉ። እሱ ማኑኤል ኡጋርቴ ነው። ጋላታሳራይ አሁንም በስኮት ማክቶሚኔ ላይ ትልቅ ፍላጎት አለው፣ እናም ተጫዋቹን ለማስፈረምም ከፍተኛ እንቅስቃሴ ያደርጋሉ ተብሎ ነው የሚጠበቀው። ዩናይትድ ከስኮት ማክቶሚኔ እና ከካርሎስ ካሴሜሮ ሽያጭ አሪፍ ገንዘብ በማግኘትም ኡጋርቴን ለማስፈረም ነው እቅድ እንዳላቸው ፋብሪሲዮ ሮማኖ እየገለጸም የሚገኘው። በማንቸስተር ዩናይትድ ቤት ሌላኛው የሚነሳው ነጥብ ወይም ደግሞ በጣም አነጋጋሪ የሆነ የሚገኘው ጉዳይ የማርከስ ራሽፎርድ ዲሲፕሊን ጉዳይ ነው። አሁን ላይ የተጫዋች የተለያዩ ነገሮች እየተለወጠ እንደሆነም ዘገባዎች ያሳያሉ። ከዚህ በፊት የሰራቸውን ጥሩ ነገሮች በርካቶቻችን ማስታወስ እንችላለን። ሰር የሚለውን ማዕረግ እንኳን እስከ ማግኘት የሚያደርሰውን አይነት ሰብአዊ ተግባር ወይም ደግሞ በጎ ተግባሮች ላይ ሲሳተፍ ተመልክተነዋል። ከዛ በኋላ ግን የተፈጠሩበት አንዳንድ ነገሮች ተጫዋቹ ላይ በጣም መጥፎ ነገሮችን እየተመለከትን እንገኛለን። ከዚህ በፊት በተደጋጋሚም በትራፊክ ፖሊሶች ቅጣት ሲጣልበት የምናስታውሰው ነው። ከዛ በተጨማሪ ደግሞ በተለያዩ የምሽት ክበቦችም እየተገኘ የሚወጡት ፎቶዎች ለተጫዋቹና ለክለቡም ጥሩ ያልሆኑ ነገሮች እንደነበሩበት እናስታውሳለን። ከኤሪክ ቴንሃግ ጋርም በእነዚህ ጉዳዮች ሰጣ ገባ ውስጥ ገብቶ እንደነበር እናስታውሳለን። ትናንትና ደግሞ ሌላ ነገር ተፈጥሯል። ማርከስ ራሽፎርድ በፖሊስ ቅጣት ተላልፎበታል። የማንቸስተር ዩናይትድ ተጫዋች የሆነው ማርከስ ራሽፎርድ ለስድስት ወራት ያክል መኪና ከማሽከርከር ስለመታገዱ ነው እየወጡ ያሉ መረጃዎች የሚጠቁሙት። ማርከስ ራሽፎርድ እገዳ የተጣለበት ባለፈው ዓመት በገዛውና 500,000 ፓውንድ ያወጣል ተብሎ በተገመተው ሮልስ ሮይስ መኪና በሰዓት በ104 ኪሎ ሜትር በላይ እንግዲህ በመንዳት ወይም 104 ኪሎ ሜትር ፐር ሃወር ፍጥነት ሲያሽከረክር ነው በፖሊስ መያዙ ምክንያት የሆነው። ጉዳዩ የማንቸስተር ፍርድ ቤት እየተከታተለው እንደሆነ ሲነገር፣ ከዚህ ቀደም እንደ ኒውካስል አጥቂ ጆኤል ሊንተን አይነት ተጫዋች በተመሳሳይ ጉዳይም ከባድ ቅጣት እንደጣለባቸው የሚታወስ ነው። ማንቸስተር ኢቪኒንግ ኒውስ ነው ይህንን መረጃ ያወጣውና ማርከስ ራሽፎርድ አሁን ላይ 26 ዓመቱ ላይ ገብቷል። ስለዚህ እንደዚህ አይነት ነገሮቹን መቀነስ እንደሚጠበቅበት በበርካቶች ምክር እየተለገሰው ነው የሚገኘው። አርሰናልን የተመለከቱ መረጃዎችን ደግሞ የምናጋራበት ሰዓት ነው። ከአርሰናል ጋር በተያዘ ከዝውውር ጉዳዮች ጋር በተያዘ በጣም ብዙ ልናነሳቸው የምንችላቸው ጉዳዮች ይኖራሉ። ለምሳሌ አርሰናል በዚህ የዝውውር መስኮት ቀዝቀዝ ካሉ ክለቦች መካከል አንዱ እንደሆነ በርካቶች ያነሳሉ። ምክንያቱም የአርሰናል ደጋፊዎች ጭምር አርሰናል በዝውውር መስኮቱ ላይ ምን እየሰራ ነው ወይም ደግሞ ተጫዋቾችን ለምንድን ነው ማያስፈረሙ አይነት የሚሉ ጥያቄዎች በደንብ ሲነሱ እየሰማን እንገኛለን። ስለዚህ በዝውውር መስኮቱ ላይ አርሰናል መጠነኛ መቀዛቀዞች እየገጠሙት እንደሆነ ይገለጻል። ነገር ግን ምክንያቶች ሊኖሩ ይችላሉ። አንደኛውም ቶርናመንቶች ስለነበሩ ነው። የአውሮፓ ዋንጫና ኮፓ አሜሪካው ተጫዋቾችን በደንብ እንዳያዘዋውሩ ወይም በደንብ ደግሞ ጥያቄዎችን እንዳያቀርቡ እንዳደረጋቸው ይነገራል። አንደኛው ጉዳይ እሱ ነው። ነገር ግን ሌሎች ምክንያቶች አርሰናሎች ይኖራቸዋል ተብሎ ይጠበቃል። አንደኛው በውስጥ ጉዳዮች ድርድሮችን እያደረጉ ነው የሚገኙት። ከተጫዋቾች ጋር በግል እየተገናኙ ንግግሮችን እያደረጉ ነው። ለሚዲያ ይፋ ያልሆኑ ነገሮች አሉ የሚሉ ዘገባዎችን ሲወጡ ተመልክተናል። ከዛ በተጨማሪ ግን አርሰናል እስካሁን ተጫዋች አለማስፈረሙ ለአርሰናል ደጋፊዎች ጥያቄ እንዲያስነሱ ነው ያደረገው። አምና በተለይ አርሰናሎች ቶሎ ነበር ዝውውሮችን ሲፈጽሙ የተመለከት ነው። የዳቪድ ራያን የውሰት ውል እንዲሁ የጁሪየን ቲምበር የካይ ሃቨርትስን ፊርማ አምና ቶሎ ነበር ማስፈረም የቻሉትና አርሰናል ከአምናው የተሻለ ውጤት ለማምጣት ዘንድሮ የተሻሉ ተጫዋቾችን የቡድን ስኳድ ውስጥ ማካተት እንዳለባቸው ይገለጻል። ነገር ግን ያንን ነገር እስካሁን ድረስ አላደረጉም። በተለያዩ ቦታዎች ላይ ከተጫዋቾች ጋር ስማቸው ይነሳል። በተከላካይ መስመር ላይ ሪካርዶ ካሊዮፊዮሪን ስሙ በደንብ ሲነሳ እንመለከተዋለን። በአጥቂ ቦታ ላይ እነ ቪክተር ሂዮከርስ፣ እነ ኒኮ ዊሊያምስ የክንፍ መስመር ተጫዋቹ፣ እንዲሁ ደግሞ እነ ፔድሮ ኔቶ ስማቸው ሲነሳ ሰምተናል። ከዛ በተጨማሪ በአማካይ ስፍራ ላይ ሚኬል ሜሪኖ የተባለው የሪያል ሶሴዳድ ተጫዋች፣ እንዲሁ ደግሞ ብሩኖ ጉማሬሽ የኒውካስል ዩናይትዱ ተጫዋች፣ ማርቲን ዙበሜንዲ የሚነሱ ስሞች እንዳሉ እነ ኢብሪቼ ኢሴ ከአርሰናል ጋር በዝውውር መስኮቱ ላይ በጣም ብዙ ስሞችን ሰምተናል። ነገር ግን አርሰናል አሁን ላይ ማድረግ የቻለው የዳቪድ ራያን የውሰት ውል ብቻ ነው ቋሚ ማድረግ የቻለው። እስካሁን ድረስ ሌሎች ተጫዋቾችን ማስፈረም አልቻለም እና አርቴታና ኤዱ ጋስፐር ይህንን ጉዳይ በደንብ እንዲከታተሉት በርካታ ተንታኞችም ሀሳቦቻቸውን እየሰጡ ይገኛሉ። በተለይ አምና ከነበረው ከሲቲ ጋር ከነበረው ፉክክር አንጻር አሁን ደግሞ ራሳቸውን የበለጠ አጠናክረው በቀጣይ ለዋንጫው ፉክክር ለማድረግ ከሌሎችም ክለቦች ከሲቲ ጋር ብቻ ሳይሆን ሌሎች የተሻሉ ክለቦችም ሊመጡ የሚችሉበት እድሉ አለና ከሌሎች ክለቦችም ፉክክር ስለሚጠብቃቸው አርሰናል ቦታዎቹ ላይ ወይም ድክመት ያየባቸው ቦታዎች ላይ ተጫዋቾችን ማምጣትና ማጠናከር ይጠበቅበታል ተብሎ ነው የሚታሰበው። ለዚህ ደግሞ ዋነኛው
የክንፍ መስመር ተጫዋችና እንዲሁ ደግሞ የአማካይ ስፍራ ተጫዋች በደንብ እንደሚያስፈልጋቸው ግልጽ ነው። የቶማስ ፓርቴ በዚህ ቡድን የመቆየትና ያለመቆየት ነገር እስካሁን ድረስ አልተረጋገጠም። ስለዚህ በዛ ቦታ ላይ ተጫዋች መተካት እንዳለባቸው ግልጽ ነው። ቶማስ ፓርቴ ቆየም አልቆየም፣ ቶማስ ፓርቴን በተደጋጋሚ ተመልክተነዋል። ከአትሌቲኮ ማድሪድ ከመጣ በኋላ ለአርሰናል ጥሩ ግልጋሎትን ሲሰጥ እንደነበር የምናስታውሰው የአማካይ ስፍራ ተጫዋች ነው። ነገር ግን በጣም ተደጋጋሚ ጉዳቶች የሚያጠቁት ተጫዋች ሆነና አርሰናል ከዚህ ተጫዋች ማግኘት የሚጠበቅባቸውን ነገር በአስፈላጊ ሰዓት ጉዳቶች እየገጠሙት ሳያገኙ የሚቀሩበት ጊዜን እናስታውሳለን። ይህም በተለይ ለ2022/23 የውድድር ዓመት ለዋንጫ ሲፎካከሩ በጣም ክፍተት የፈጠረባቸው ጉዳይ እንደነበር እናስታውሳለን። እና ዴክላን ራይስን ከዛ በኋላ ማምጣት ችለዋል ባለፈው ክረምት የዝውውር መስኮት ላይ። ነገር ግን አሁንም እዛ ቦታ ላይ መጠነኛ ጥገናዎች እንደሚያስፈልጉት የሚያሳዩ መረጃዎች አሉ። በእርግጥ ጆርጂኒዮም በዛ ቦታ ላይ ያለ ተጫዋች ነው፣ ሌሎች ተጫዋቾችንም ያመጣሉ ተብሎ ነው የሚጠበቀው። ዋነኛ ትኩረታቸው ግን ብሩኖ ጉማሬሽ ነው በአርሰናል ቤት። ሚኬል ሜሪኖ፣ ማርቲን ዙበማይንዲ፣ ሌሎች የሚመለከቷቸው ተጫዋቾች እንደሆኑ ግልጽ ነው። ሌላኛው ጃኮቭ ክቬርን የሚፈልጉ የጣሊያን ቡድኖች አሁንም አሉ። ነገር ግን አርሰናል ተጫዋቹን በውሰት መስጠት አይፈልግም። ኢንተር ሚላን፣ ዩቬንቱስ ተጫዋቹን በውሰት ለመውሰድም የሚፈልጉ ክለቦች ናቸው። ጃኮቭ ክቬር ከቀድሞ አሰልጣኙ ቲያጎ ሞታ ጋር ለመገናኘት ዩቬንቱስ በቋሚ ዝውውር ለመውሰድ ጥያቄ ሊያቀርብ የሚችልበት እድል ግን እንዳለ በተለይ ከወደ ጣሊያን የሚወጡ መረጃዎች ላይ በጣም ታማኝ ነው ተብሎ የሚነሳው ዲማርሲዮ ነው ይህንን መረጃ ያጋራው። አሁን ላይ አርሰናል ቅድሚያ የሚሰጠው ጉዳይ ግን የሪካርዶ ካሊዮ ፊዩሪን ዝውውር መጨረስ ነው፣ ከስምምነት መድረስ ነው። አርሰናሎች ትልቅ ግፊት እያደረጉም እንደሆነ ይነገራል። ከአውሮፓ ዋንጫ በፊት የሪካርዶ ካሊዮ ፊዩሪ ዋጋ ከ30 እስከ 35 ሚሊዮን ዩሮ አካባቢ ነበር። ነገር ግን አሁን ላይ በጣም ከፍ ብሎ እስከ 50 ሚሊዮን ዩሮ ድረስ አርሰናሎችን ሊያስወጣ የሚችልበት እድል አለው ተብሎ ነው የሚታሰበውና አርሰናሎች የተወሰነ ገንዘቦችን እንዲጨምሩ ቦሎኛዎች ጥያቄ አቅርበዋል። አርሰናል ግን በጭራሽ ፈቃደኛ ሊሆን አልቻለም። በተለይ እስከ 10 ሚሊዮን ፓውንድ ነው ወይም እስከ 10 ሚሊዮን ዩሮ እንዲጨምር ነው ፍቃድ የጠየቁት ቦሎኛዎች ለአርሰናሎች። ነገር ግን አርሰናል ከ2 ሚሊዮን ዩሮ የበለጠ ዋጋውን ከፍ የማድረግ ፍላጎት የላቸውም። ቦሎኛዎች ደግሞ ከዚህ ተጫዋች ዝውውር የሚያገኙትን 50 በመቶ የሚያካፍሉት ለቀድሞ ክለቡ ባትሴል ነው እና ያ ነገር ደግሞ አጣብቂኝ ውስጥ ከቷቸዋል። ነገር ግን ተጫዋቹ የመውጣት እድሉ ሰፊ ነው ብለው ስለሚያስቡ ሌሎች አማራጭ የተከላካይ ስፍራ ተጫዋቾችን በደንብ በገበያው ላይ እየተመለከቱ ነው የሚገኙት። ነገር ግን በዋጋ ጉዳይ ላይ አሁንም ቦሎኛና አርሰናል አልተስማሙም። ከዛ በተጨማሪ ቦሎኛና ባትሴልም በፐርሰንቱ ጉዳይ ላይ ንግግሮችን እያደረጉና ባትሴሎች ፐርሰንቱን እንዲቀንሱለትም ቦሎኛዎች ጥያቄ እያቀረቡ እንደሆነ ይገለጻል። አርሰናል ቤት ከዝውውር ጉዳዮች ጋር እነዚህን ነው ማንሳት የሚቻለው። አሁን ደግሞ ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ሪያል ማድሪድ በትሬንት አሌክዛንደር አርኖልድ እና በሊቨርፑል መካከል በኮንትራት ጉዳይ ላይ በቀጣይ የሚፈጠረውን ነገር በንቃት እየተከታተሉ እንደሆነ የሚያሳዩ መረጃዎች ወጥተዋል። እንደሚታወቀው ሪያል ማድሪድ ኮንትራታቸው ሊጠናቀቅ አንድ ዓመት የቀራቸው ተጫዋቾችን መከታተልና የግላቸው ማድረግም እንደ ትልቅ ስትራቴጂ እየተመለከቱት የሚገኘው ጉዳይ ነው። ኬሊያን ምባፔን በዚህ መንገድ ማምጣታቸው ይታወሳል። በተለይም በነፃ ዝውውር ነው ያመጡት። አንድ ዓመት ኮንትራት ሲቀረው ጀምሮ ከዚህ ጋር በእርግጥ ለረጅም ዓመታት ከዚህ ተጫዋች ጋር ንግግሮችን አድርገው ነበር። ነገር ግን ተጫዋቹን አንድ ዓመት ሲቀረው ድረስ ደግሞ በጣም ጥሩ ድርድሮችን አድርገው በቀጣዩ ዓመት በነፃ ማስፈረማቸውን እናስታውሳለን ዘንድሮ። ከዛ በተጨማሪ ሌኒ ዩሮ ላይም ተመሳሳይ ነገሮችን ማድረግ ፈልገው ነበር። ነገር ግን ሊል ተጫዋቹን በገንዘብ መሸጥ ይፈልጋል እና በቡድን ውስጥ እንዲቆይ አላደረገውም። ቶሎ ተጫዋቹን ለመሸጥ ተገዷል። በዚህም ማንቸስተር ዩናይትድ ያቀረበው ገንዘብ ጥሩ ሆኖ ተገኝቶ ወደ ማንቸስተር ዩናይትድ እንዲያመራ አድርገውታል። አሁን ደግሞ ሌላኛው የሪያል ማድሪድ ኢላማ ትሬንት አሌክዛንደር አርኖልድ ነው። ኮንትራቱ ላይ አንድ ዓመት ነው የቀረውና ኮንትራቱን የማያራዝም ከሆነም ሊቨርፑሎች ለመሸጥ ሊገደሉ የሚችሉበት እድሉ አላቸው። ከዛ በተጨማሪ ደግሞ ካልሸጡት በቀጣይ ውድድር ዓመት በነፃ ዝውውር ነው የሚያጡትና አሁን ላይ ሪያል ማድሪድ ይህንን ተጫዋች ለማዘዋወር እንቅስቃሴዎችን እያደረገ ነው የሚገኘው። ጁድ ቤሊንግሃም ደግሞ ከትሬንት አሌክዛንደር አርኖልድ ጋር ያላቸውን የጠበቀ ግንኙነት ሁላችንም የምናውቀው ነው። በተለይ በቃለ መጠይቆች ላይ የትሬንትን ቃለ መጠይቆች የምትሰሙ ከሆነ የቅርብ ጓደኛው እንደሆነ ሲጠይቅ የሚመልሰው ስም ሁሌም ጁድ ቤሊንግሃም ነው እና ጁድን አሁን ላይ ከትሬንት አሌክዛንደር አርኖልድ ጋር የጠበቀ ጓደኝነት ስላላቸው በሪያል ማድሪድ ከፍተኛ ስራ ተሰጥቶታል ተብሏል። ትሬንት አሌክዛንደር አርኖልድን አሳምኖ ወደ ሳንቲያጎ ቤርናቢው እንዲመጣ የማድረግ ሪያል ማድሪድ የትሬንት አድናቂ ሲሆን ከመጋቢት ወር ጀምሮ ሁኔታውን እየተከታተሉ እንደሆነ ነው ፋብሪሲዮ ሮማኖ የገለጸው። ኬሊያን ኤምባፔ ይናገራል። አዲሶቹ የቡድን አጋሮቼ ሪያል ማድሪድ የዓለማችን ምርጡ ቡድን እንደሆነ ነግረውኛል።
እኔም እዚህ ደስተኛ እንደምሆንና አብረን ከሪያል ማድሪድ ጋር ብዙ ዋንጫዎችን እንደምናነሳ ነግረውኛል ሲል ነው የተናገረው። ሪያል ማድሪድ ደጋፊዎች ለሪያል ማድሪድ ደጋፊዎች ምን መልእክት አለህም ተብሎ ነበር ኬሪያን ኤምባፔ ለዚህ ክለብና ለዚህ ባጅ ያለኝን ሁሉንም ነገር እሰጣለሁ ሲልም ነው የተናገረው። በሪያል ማድሪድ ውስጥ ቀጣዩ እቅድህ ምንድን ነው ተብሎም ተጠይቆ ነበር። ያሳብኳቸው ብዙ እቅዶች አሉኝ፣ ነገር ግን መጀመሪያ ከቡድኔ ጋር በደንብ መላመድ አለብኝ፣ ምክንያቱም ይህ በጣም አስፈላጊውና ወሳኙ ነገር ነው። ከዚህ በኋላ ያለው ነገር ደግሞ በራሱ የሚመጣ ነው ብሏል። የእጅ ኳስ መሆኑን ለማየት የሚያስችል ሁኔታ ላይ አልነበርኩም። ቶኒ ክሮስ ከጨዋታ በኋላ ስለ ጨዋታው አንዳንድ ልክ ያልሆኑ ነገሮችን በመናገር የሚታወቅ ሰው ነው። በዚህም ነው ብዙ ሰዎች በስፔንና በጀርመን መካከል በዩሮ 2024 ሩብ ፍጻሜ ፍጥጫ ላይ ስለ ማርኮ ኮሬላ የእጅ ኳስ ጉዳይ እንዲናገር ሲጠይቁት የነበረው። በዛን ምሽት በተካሄደው ጨዋታ ላይ ጄማል ሙሲየላ የመታውን ኳስ ማርኮ ኮሬላ በፍጹም ቅጣት ምት ሳጥን ውስጥ በግልጽ በሚታይ ሁኔታ በእጁ ሲነካ ተመልክተናል። በዚህም ጀርመናዊያን ላይ ንዴትና ቁጣ አስነስቷል። በሰዓቱ ጨዋታውን በመሃል ዳኝነት ሲመሩ የነበሩት አንቶኒ ቴለር ጨዋታውን ያስቀጠሉ ሲሆን ቫር በበኩሉ ክስተቱን ለመመርመር ፍቃደኛ አልነበረም። በዚህም ቶኒ ክሮስ ለክስተቱ ያለውን አመለካከት ለሬሌቮ ሀሳቡን ሰጥቷል። ስለዚህ ነገር ለመናገር እስከ ዛሬ ድረስ ቆይቻለሁ፣ በዛን ጊዜ አላየሁትም። በአንጻራዊነት ግልጽ የሆነ የእጅ ኳስ መሆኑን ለማየት የሚያስችል ሁኔታ ላይ አልነበርኩም። ስለዚህም በሰዓቱ በዳኛው አልተናደድኩም። በእርግጥ ከዚያ በኋላ ለዳኛው ትኩረት ሰጥቻለሁ። ዳኛው በሰዓቱ የተከሰተውን ነገር በሪፕሌ እንኳን ማየት እንደማይፈልግ በማየት የተናድጃለሁ። እኔም የተናደድኩበት ሁኔታ በኋላ ላይ ሳየው ብቻ ነው። ስለዚህ ችግሩ በዚህ እንፍታው። ዳኛው ሁኔታውን ወደ ኋላ መለስ ብሎ በቫር ካየም ፍጹም ቅጣት ምት መስጠት እንዳለበት ስለማውቅ ብቻ ሁኔታውን በቫር ላለማየት ከወሰነ የወሰን ይመስለኛል በማለት ቶኒ በዚህ በጨዋታው በነበረው ክስተት ላይ ሀሳቡን ሰጥቷል። ሌላኛው ቶኒ ክሮስ ያነሳው ሁልጊዜም የራሳችሁ ምርጥ ቨርዥን ለመሆን መጣር አለባችሁ። ከምወዳቸው ምሳሌዎች አንዱ ክሪስቲያኖ ሮናልዶ ነው። ሰዎች የሚያዩት እሱ ብዙ ጎሎችን አስቆጥሮ ፈጣን መኪናዎችን እንደሚነዳ ነው። በእርግጥ እኔም አንድ መኪና አለኝ። ወደ ስልጠና በሄድኩኝ ቁጥር መኪናው እዚያ ነበር ትሬዲንግ እየሰራ መኪናው እዛ ነበር የክሪስቲያኖ ትሬዲንግ እየሰራ እሱ ያሳካው በሚያስደንቅ ምኞትና በትጋት ምክንያት ነው። ሁሉም ነገር የሚያየው የተጠናቀቀውን ውጤት ብቻ ነው። እሱ የሚሰራው አድካሚ ስራን አይመለከቱም። ቶኒ ክሮስ በአካዳሚ ለሚያሰለጥናቸው ታዳጊዎች ስለ ክሪስቲያኖ ሮናልዶ ምሳሌ አድርጎ ብዙ ጊዜ እንደሚያነሳ ነው የገለጸው። ሪያል ማድሪድ አሁን ያለበት ሁኔታ የዛሬ ዓመት ከነበረበት ሁኔታ ጋር ተመሳሳይነት እንዳለው በክለቡ የቦርድ አባላት ይታመናል። ይህ ጉዳይ ከ365 ቀናት ገደማ በፊት በክለቡ የአጥቂ ስፍራና በካሬም ቤንዜማ ላይ ከተፈጠረው ጉዳይ ጋር ተመሳስሎታለው። የተለያዩ ሰዎች የዛሬ ዓመት አጥቂ መፈረም እንዳለበት ሲናገሩ የነበረ ሲሆን አሁን ላይ ደግሞ በተመሳሳይ ተከላካይ መፈረም እንዳለበት እያወሩ ይገኛሉ። ነገር ግን ቦርዱ ተጋናኝ ተጨማሪ ወጪ ሳያወጣ የአውሮፓና የስፔን ሻምፒየን መሆኑን አሁንም ትልቅ ወጪ ማውጣት አስፈላጊ ሆኖ እንዲታያቸው እንደማያደርግ ነው ማርካ እየዘገበ የሚገኘው። ከሪያል ማድሪድ ጋር የሚነሳው ጉዳይም ይህ ነው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት የምናካትትበት ሰዓት ላይ ነው የምንገኘው። ስለምትጽፉልን ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ፉአድ እንደምን አለህ? የድሮ የማንቸስተር ዩናይትድ የነበረው ሺንጂ ካጋዋ የት እንዳለ ብትነግረኝ አሸናፊ ነኝ ከምዕራብ ሀረርጌ ገለምሶ ብሎናል። እሺ፣ ስለ ተጫዋቹ አንዳንድ ጉዳዮችን አጣርቼ የምነግርክ ይሆናል። ሰላም ሰላም ፉአድ፣ እንዴት እየወደድኩና እያከበርኩ እንደሆነ የአዲስ ስፖርት የዘውትር አድማጭ ሆኜ እስከ ዛሬ ቆየው። አሁን ግን ጫማ የምሰቅልበት ጊዜ ደርሷል። ከልብ ይወድሃለው ወንድሜ። እንዳንተ ያለውን ምርጥ ታታሪ ሰው ያብዛልን። ዘሪ ክብዛ ደግሞ አሚን በል። ሙባሪክ ነኝ ከኬፕ ታውን ከተማ። አዲስ ስፖርት እወድካለው። ለማቆም የተገደድኩበት ነገር ቢኖር በፍቅረኛ የመጣ ነው። እንግዲህ በእኔ የደረሰው ጥቃት አይድረስባችሁ ወዳጆቼ። ካሞን ገነርስ አርሰናል ኢዝ ማይ ላይፍ። በአላፉ አድ በአንድ ከአንድ ወር በኋላ የናፈቀኝን ሀገሬን አያለው ብሎኛል። ከልብ አድርጌ ነው የማመሰግነው። ለሀገርህም በሰላም እንድትበቃም መዱ እናደርግልሃለን። ከልብ አድርጌ ነው የማመሰግነው ስለምትጽፍልኝ። ኤንዞኮ ያለው ዘረኝነት አይደለም፣ ትክክለኛውን ያለው ኤንዞ እና ቼልሲን ወዳችኋለሁ፣ የቼልሲ ደጋፊ ነኝ። ኤንዞ ለሀገራቸው አፍሪካ ይጫወቱ ነው ያለው ነው ሲል ሀሳቡን ሰጥቶናል። ስሙን ያልገለጸልን ቤተሰባችን ሰላም ሰላም፣ አዲስ ስፖርቶች እንዴት ናችሁ? ይሄ ሁልጊዜም ማድማጭ ነኝ። አዲስ ስፖርትን ማድመጥ ሱስ ሆኖብኝ ያልፎ አዳንተ ምን ትላለ? የሀዲያ ሆሳን እግር ኳስ ቡድን
ይሄ ወዳጅነት ጨዋታ እየተጫወቱ ይገኛሉ። በሳውዝ አፍሪካ ላይም የሪያል ማድሪድ እና የቼልሲ ደጋፊ ነኝ። ሌኒ ዩሮ ወደ ማንቸስተር ዩናይትድ ካቀና በኋላ ሪያል ማድሪዶች ሌላ ተጫዋች ማስፈረም የሚያስፈርሙት አይመስለኝም። ቴዲ ምትኩ ነኝ ከደቡብ አፍሪካ። ኖርዝ ዌስት ቼልሲ ኢዝ ኦልዌይስ ፎሬቨር ሃላ ማድሪድ ብሎናል። ከልብ አድርገን ነው የምናመሰግነው። ቴዲ ምትኩ ነው ይህንን ሀሳቡን የሰጠን። ሁልጊዜም ስለምታደምጠን ስለምትጽፍልንም ከልብ አድርገን ነው የምናመሰግነው። ወንድም ፏድ እንዴት ነክ? እኔ ደህና ነኝ፣ ፈጣሪ ክብሩ ይስፋ። እኔ ኒኮ ዊሊያምስ ወደ ባርሴሎና ቢመጣም የሚቀይረው ነገር ያለ ብዙም ነገር አይመስለኝም። ቢያንስ ሁለተኛ ሊወጡ ይችላሉ፣ ነገር ግን ዋንጫ መቼ የሚበሉ አይመስለኝም። ሙላቱ ነኝ ከደቡብ አፍሪካ፣ በርቱ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ፏዴ፣ እንደምን አደርክ? ያዘጋጀኸውን የስፖርት መረጃ ለተከታታዮች ልታደርስ ስለመጣም ከልብ ደስ ብሎኛል። የኔው ማንቸስተር ዩናይትድ በሚያስፈርማቸው ተጫዋቾች ደስ ብሎኛል። ገና አብዮቱ ይቀጥላል። በተረፈ ወንድሜ፣ ሁሌም እንደምለው አሪፍ አቀራረብ ነው፣ በርታልኝ። የዘውትር አድማጭህ ይነበብ ተርፎ ነኝ። የምጽፍል ደግሞ ከዚሁ ከአዲስ አበባ ወርቁ ሰፈር ነው። ምንጊዜም ግሎሪ ግሎሪ ማንቸስተር ዩናይትድ ሲልም ሀሳቡን ሰጥቶናል። ሰላም እንዴት አደርክ ፏዴ? የሲቲ የበላይነት ዘንድሮ የሚያበቃበት ወቅት አሁን ነው የሚመስለኝ። እናም የኔ አርሰናል ተጠናክሮ ከመጣም ዘንድሮ ዋንጫ ያነሳል። ወንድሜ ፏድ በርታ፣ ቀጥልበት። የዘውትር አድማጭ ከሳውዝ አፍሪካ ከተማ ነው። እወድሃለሁ፣ ከልብ አድርጌ አመሰግናለሁ። ሰላም ሰላም፣ አዲስ ስፖርቶች ፏድ እንዴት አደርክልኝ? ዛሬም ስራ ላይ ሆኜ ዘግይቼን የገባሁት አንድም የምታስቀረው መረጃ የለም። ሁሌም ትመቸኛለ። ቶማስ ፓርቴ ባይወጣ ደስ ይለኛል። አርሰናል ከካሊዮ ፊውሪ ላይ በጣም ዘገየ፣ ፈራለው። በስተመጨረሻ እንዳያጣው ወታደር ይሳቅ ቦጋለ ከሶማሊያ ይላከልን ሀሳቡ ነው። ሰላም ሰላም ፏዴ፣ የቼልሲ ተጫዋቾች ደግ አደረጉ። አሁን ደግሞ ፊፋ ጠንካራ እርምጃ መውሰድ አለበት። አርጀንቲናዎች ሰው ሲንቁ እንዴት አባቱ እንደሚያስጠላ። ዘረኝነት ከእግር ኳስ ውስጥ እንዲጠፋ ከተፈለገ በዚህ በዘረኝነት መንፈስ የተሞላ ቡድንም ሆነ ግለሰቦች ከማንኛውም ውድድር መወገድ አለባቸው። ከዚያ ነገሮች ወደ ትክክለኛው ቦታቸው ይሄዳሉ። ሰለሞን ከፕሪቶሪያ የላከልን ሀሳቡ ነው። ሰላም ሰላም፣ አንድም ቀን ያንተን ዜና አልፎኝ አያውቅም። በጣም ነው የምወደህ፣ በርታለኝ። ኤንዞና የአርጀንቲና ተጫዋቾች ያደረጉት ድርጊት ግልጽ ዘረኝነት ነው። ምክንያቱም የፈረንሳይ ተጫዋቾች ጥቁር ስለሆኑ ነው። ኤንዞ የሚደግፉት ሰዎች በሙሉ የጥቁሮች ጸር ናቸው። ፊፋና ቼልሲ ጠንከር ያለ እርምጃ ካልወሰዱ በጣም ይገርመኛል። ደነቀው ነኝ ከሶማሊያ ባል ወይዲ የላከልን ሀሳቡ ነው። ከልብ አድርገን አመሰገንን። ሰላም ፏዲያ፣ ቡኪ ነኝ ከአዳማ። ኦሊሴ የት ገባ? በጣም ጎበዝ ነክ ብሎኛል። ከልብ አድርጌ ነው የማመሰግነው። ሚኬል ኦሊሴ ባየር ሚኒክን በመቀላቀሉ ተረጋግጧል። እንደምን አደርክ ፏዴ፣ የማንቸስተር ሲቲ ደጋፊ ነኝ። እኔ የምልህ ፔፕ ጓርዲዮላ መቼ ነው የሚያድሰው ውሉን? በመቀጠል እዚህ ቻናል ላይ ለምንድን ነው ሰው ሁሉ ላይክ የማያደርገው? ታደለ ኃይሌ እንደምን አደርክልኝ፣ የማንቸስተር ሲቲ ደጋፊ ነኝ ሲልም ሀሳቡን ሰጥቶናል። ታደለ ኃይሌ ከሳውዝ አፍሪካ የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። ዘንድሮ የኔ ማንቸስተር ዩናይትድ አልተቻለም። አርሰናል ጉዱ ፈላም። ሃሪኬን የዋንጫ መርገምት ያለበት ይመስለኛል። ዋንጫ ይሸሸዋል። አርሰናል ደግሞ የቻምፒየንስ ሊግ ዋንጫን ለማንሳት የማንቸስተር ዩናይትድን ኃያልነት መመስከር አለባቸው። ሃሪኬን ደግሞ የዋንጫ ጥማቱን ለማስታገስ አምና ለማንቸስተር ዩናይትድ መፈረም ነበረበት። እንግዲህ ዘንድሮ ይለይልናል። ዮናታን ነኝ የማንቸው ከቡሌ ሆራ የላከልን ሀሳቡ ነው። ሰላም ፏዴ፣ ዘንድሮ ቼልሲ ጉድ ሊያደርገን ነው አይደል? ሁነኛ አጥቂ አልገዛም እኮ ዘንድሮ። እስኪ ትክክለኛ መረጃ ንገረኝ። መነን ነው እየተከታተልኩ ያለሁት። ለንደኒስ ብሉ ታሜ ነኝ ከነገሌ ቦረና የላከልን ሀሳቡ ነው። ሰላም ፏዴ፣ ዘውትር አድማጭ ነኝ፣ ነገር ግን መጽሐፍ አይመቸኝም፣ ነገር ግን አድናቂ ነኝ። ቀጥልበት ብሎኛል ስሙን ያልገለጸልን ቤተሰባችን። ሰላም ሰላም ፉአዴ እንደምን አደርክልኝ? ያላ ሰላምህን ያብዛለ። ሊቪዎች የትሬንት አሌክዛንደር አርኖልድን ኮንትራት ስላቀረቡ ደስ ብሎኛል። ሊቨርፑል እንዲሁ ፍሬንድ ላይ የሚጫወተው ከማን ጋር ነው? ወዳሃለው። አላህ ያኑርህ። መሐመድ ነኝ የሊቪው ከጅግጅጋ እየላክልን ሀሳቡ ነው። ከልብ አድርጌ አመሰግናለሁ። ሰላም አዲስ ስፖርቶች እንዴት ናችሁ? አርሰናል በመጨረሻ ትልቅ ዝውውር ያካሂዳል፣ እመነኝ። በሳዑዲ በረሃ ግመልና በግ እየጠበቅኩኝ ዝግጅትን በጉጉት እጠብቋለሁ። አብዱ ነኝ ከሳዑዲ ጀዛን ከተማ የላክልን ሀሳቡ ነው። ይኸው ቤተሰባችን ከልብ አድርገን ነው የምናመሰግነው። የዘውትር ተከታታያችን ነው። ስለምታደምጠን ስለምትከታተለን ደግሞ ከልብ አድርገን እናመሰግናለን። ሰላም ሰላም ፏዴ፣ ለምንድን ነው ስለ አላባ ስቴዲየም የመሰረት ድንጋይ መቀመጥ አልነገርከኝም? ፍቅረ አብ ሬተናልዶ ተሪ ነኝ ከአላባ ቁሊቱ የበርበሬዋ ከተማ የላክልን ሀሳብ ነው። እንደዚህ አይነት አዳዲስ ጉዳዮችን እኛ አንዳንዴ
ላንሰማቸው የምንችላቸው መረጃዎች ይኖራሉና እንደዚሁ በአካባቢያችሁ እንዲበረታቱ የምትፈልጉት ነገር ወይ የእግር ኳስ ተጫዋች ሊሆን ይችላል፣ ጥሩ የእግር ኳስ ተጫዋች፣ የእግር ኳስ ውድድሮች ሊሆን ይችላሉ በአካባቢያችሁ የሚደረጉ ጥሩ የሚባሉ፣ እንዲሁ ደግሞ እንደዚህ አይነት አዳዲስ መረጃዎች ሲኖሩ ደግሞ ብትጽፉልን እኛ መለሰን ደግሞ መረጃውን ለሌሎች ህዝቦችም እንዲዳረስ ማድረግ እንችላለን። ሰላም እንደሜ ፉአድ ከልብ አድርጌ አመሰግናለሁ ስለምትጽፍልን። ማለዳ ተነስቼ አንተን ካልሰማው ሰላም የለኝም። አርሰናል ግን ቢዘገይም ያስፈርማል ብሎናል። ከልብ አድርገን ነው የምናመሰግነው። ፉአድ እንዴት አደርክ? በጣም የምወድህ የማንቼ ደጋፊ ነኝ። ምን አዲስ ነገር አለ? አማኑኤል ነኝ ከመቋዲሾ የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። ውድ ቤተሰቦቻችን፣ በአጋጣሚ ሆኖ ሀሳብ አስተያየቶቻችሁን ማንበብ ያላነበብኩላችሁ ቤተሰቦች ከልብ አድርጌ ይቅርታ ጠይቋችኋለሁ። በሌሎች ፕሮግራሞች ግን የእናንተንም ሀሳብ አስተያየት ወደ እናንተ እንደማደርስ ቃል እገባለሁ። ስለምትጽፉልኝ ስለምትከታተሉኝ ግን ከልብ አድርጌ ነው የማመሰግናችሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን ነው የምናመሰግነው። ቪዲዮችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። ወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።